ይህ ኢትዮጵያ የዓለም ብርሃን መልእክት ፊልም 1998 ዓመተ ምህረት ጀምሮ በአማርኛና በእንግሊዘኛ ቋንቋ ለመላው ዓለም የመንግስት ተቋማት ግለሰቦች ዩኒቨርሲቲዎች ሚዲያዎች ፕሬሶች ጋዜጣና መጽሔቶች መሪዎች ከእግዚአብሔር አገልጋይ የኢትዮጵያ የዓለም ብርሃን ንጉስ የተጻፈ ነው ኢትዮጵያ የዓለም ብርሃን ከመልእክት 1 እስከ 8 ያዘ ሲሆን ሁሉንም ወደ ቪዲዮ ይቀየር ቢባል 8 እስከ 10 ሰዓት ሊወስድ ይችላል። ይህ ማለት እስካሁን የተላከው ከ1 እስከ 8 መልእክት ሙሉ ወደ ቪዲዮ ለመቀየር አስቸጋሪና ለሰውም የመልእክቱን አላማ ባጭሩ ምን እንደሚመስል ለመግለጽ ታስቦ የተሰራ ነው። ስለዚህ ሳይዛባ እዛው ጽሑፍ ላይ ስለ ኢትዮጵያ ስለ ፍርድ ስለ ትንሳኤው የተጻፈውን የተሰራ እንጂ የመቀነስ ወይም ይዘቱን ለመቀየር አይደለም ምስክሬ እመብርሃን ናት ምስክሬ አባዜ ወንጌል ናቸው በአሁኑ ሰዓት በማህበራዊ ሚዲያዎች የተለያዩ ሰባኪነን የሚሉ የገዳም አባትነን የሚሉ የተሳሳተ ትምህርት ያስተላልፉ እየተሰማ ይገኛል ዓለም ልጠፋ 88 ዓመት 400 ዓመት ቀረው ይያሉ አምላክ ብቻ በሚያውቀው ቀን እንደ ፊዚክስ ቀመር አስበው ቀነሰው ደምረው ይህ ያህል ቀን ቀረው ይያሉ ተሳስተው ብዙዎችን ያሳስታሉ ብዙዎች የቴዎድሮስ ዘመን ገና ነው እሱን በዚህ ዘመን አይመጣም ይላሉ ሌሎች ልብ ወለድ ነው ይላሉ አንዳንዶች ቴዎድሮስ ኤልያስ ነው ብለው ተሳስተው የሚያሳስቱም አሉ ሐሳዊ መሲህ እየመጣ ነው ምጽአት ደርሷል ይያሉ የተማሩትም ያልተማሩትም ሲያስተምሩ ይሰማሉ አንዳንዶች እስከዚህ አመት ፈተና ነው ከዚያ በኋላ መልካሙ ጊዜ ይመጣል ይላሉ የመጣብንን ከባድ ጊዜ ቢሆንም ከዚህ እስከዚህ ብሎ የተገደበ ነገር የለም በእውነት ይውሉዝ የመከራውን ዘመን ተሻግሮ ደጉን ዘመን ያየዋልን ቆም ብለን እናስብ ለዚህ በትንቢት የተነገሩትን የተጻፉትን ለሁሉም መልስ አላቸው ከ30 የማያንሱ የታወቁ በአውሮፓ በኤሽያ በአሜሪካ በመካከለኛው ምስራቅ ያሉ የእምነትና የሙያ ዩኒቨርሲቲዎች ሚዲያዎች ፕሬሶች ጋዜጣና መጽሔቶች በኢሜል አራሻቸው ደርሷቸዋል ከነዚህም ዋና ዋናዎቹን ለመጥቀስ CNN ፕሬስ ቲቪ BBC The Economist Newsweek Washington Post ከላይ በከፊል የተዘረዘሩት ሀገሮች ተቋሞች ሚዲያዎች ፕሬሶች መጽሔቶች ዩኒቨርሲቲዎች ደርሷቸው እኔም መረሱን አረጋግጬ እነሱም ሰምተው ልቀው ተተውታል አንድ መጽሔት ብቻ እሱም The Economist የተባለ አርሞ ቀንሶ ጨምሮ ለማውጣት ቃል ቢጠይቀኝም እግዚአብሔር ተዛዛ ይለወጥም አይሻሻልም ብዬ ቋንቋን የቋንቋን አጠቃቀሙን ብቻ ማስተካከል እንደሚችል በአግብሮት ገርጨለታለሁ በመሪቱ ህግ ንጉስ ፕሬዝዳንት ጠቅላይ ሚኒስትር ጀነራል ሚኒስትር ዳኛ አቃቢ ይጎዘተ ሁሉም በተሰጠው የስልጣን ክልል የመወሰን አቅም አለው የወሰነውን ውሳኔ ህጉ በሰጠው የስልጣኑ ክልል ይወሰናል ተፈጻሚም ይሆናል ያሰራል ይገላል ያሳድዳል ይወርሳል ያሰቃያል ይሰውራል ወዘተ መሪም ከሆነ ጦርነት ያውጃል ታዲያ ማን ስልጣን ሰጠ ይባል ህዝብ መረጠኝ ባለው ህገ መንግስትና ህግ በሰጠኝ ስልጣን ወሰን የሚል መልስ ይመጣል የዓለም ገዢ መልሱ ይሄ ነው ወደኔ ስንመጣ ግን ማን ስልጣን ሰጠ ስልጣንስ ይድረስ ኃይል አለው የመሳሰለው ጥያቄ ይነሳል ዋጋም ተሰጥቶ ለይነሳ ይችላል ይሁንና ለሚው ይኑ መልሱ የኔ ስልጣን ምድርና ሰማይን ከዘረጋው ፈጣሪ የተሰጠ ነው እናንተም በሚነቅል በሚተክል ጌታ የምታመን የምትጠብቅም ነኝ ሁሉን የፈጠረ ጌታ አገልጋይና ባሪያ ነኝ የተወደድኩኝ ልጅ ነኝ ስለዚህ በስሙ ያመንኩበትን ከሱ የታዘዝኩበትን ሁሉ ተዛዝ ግልጽ ዘንድ ስልጣኑ አለኝ ከናንተ ከዳቢሎስ አባታችሁ ያገኘሁትን ስልጣን አይደለም ሁላችሁንም ከፈጠረ ከሚሽር ከሚያጸና የሁሉ ፈጣሪ የተሰጠኝ ስልጣንና መብት ነው አባቴ ባከበራቸው በወደዳቸው በሾማቸው በቀባቸው አገልጋይ በጎቹ ላይ እስከ ዛሬ ያላገጣችሁ ሁሌ በኔፊት እንደማትማሩ እንድታውቁ ፈልጋለሁ ምህረትን የምትለምኑት ከገፋችኋቸው የሉ ልጆች ነው እነሱ ሲምሯችሁ ምን አለው አለበለዚያ እናንተን የብግጸሮች አላልፈን እንግዲህ እኔ ይሄ ነኝ በየትኛውም ዓለም ኑሩ ሂድ የምታገኘው እኔኑ የሥላሴ ባሪያና አገልጋዩ ነው እምዳኝም እኔው ነኝ በቃ ወቁት የኢትዮጵያን ክብር ወቁት የእምነት አርበኞችን አገር ወቁት የብርሃን ፍርድ ምን እንደሚመስል ተረዱት ባታምኑም እነቱ ይሄው ነው ስለኔ በመጠኑ ተራታችኋል ብዬ ገምታለሁ ስንታይ ደግሞ ይበልጥ ሁሉም ይገለጣል ለዘመናት በእድሜ ስኖር ይያባቴ ፍቃድ ሚስጥር በውስጥ የተሸፈነ ኑሯል ዛሬ ጫፉን ገልጫለው ቀሪውን ደግሞ በጊዜው ታውቁታላችሁ ኢትዮጵያ የብርሃን ሀገር ናት ዘመኑን ሁሉ ቆርጦ የመጣውን ነት ይጨበጠች ፈጣሪ አምላካችን የዘመኑ ያስጨበጣትን የብርሃን ህግና ቃል አጽንቶ የኖረች ናት በመሆኑ ዓለም ሁሉ ይህንን የእውነት መንገድ ስቶ በጨለማው ዓለማዊ መንገድ በመሄዱና እውነትም በመናቁ ለኢትዮጵያ የተሰጠውን ጸጋ ስላጣ ስራው ይህንን እድልና እውነት የጨበጠችውን ኢትዮጵያን አጥብቆ ይጠላል ኢትዮጵያ ሀገሬ ምስጥር ናት የሥላሴ ምስጥር የአገሮች ሁሉ መለኪያ ውሃ ልክ ናት ሊያጠፋት ያልቻሉ የዛሬው ኃያል ሀገራት ስልታቸውን እየቀያየሩ ቢለፉም ቢሸራርፋትም አልጠፋችም አትጠፋም ይልቅስ እጃቸው ባረዘሙ ስለታቸውን በቀያየሩ ቁጥር የተሳካላቸው ቢመስላቸውም በሚቆፍሩት ሁሉን አይነት ጉድጓድ እንደራሳቸው አይነት ብዛት ራሳቸው ይቀበሩበታል እንጂ ሌላ የሚፈጠር ነገር የለም ኢትዮጵያ ሐዋርያትን ነቢያትን የወንጌል ጀግኖችን ተቀበለች እንጂ አላጠፋችም ሳዩ የሚያምኑ ብፁዓን ናቸው በሩቅ ሰምታ አመነች ዛሬም ድረስ ቆመች ዛሬ ስለናንተ የጥፋት አለቆች ብዙ መጻፍ ይቻላል እናንተን የተዋጉ ኢትዮጵያዊ የተዋዶ ጀግኖች ጥቂቶችን ብቻ አነሳለሁ አባ ጊዮርጊስ ዘጋስጫ የሊቃውንት ጉባኤ ሰብሳቢ አለቃ ያሌው ንቡር እደ ኤርሚያስ አባ ተክለ ማርያም ከምስካዬ ሐዘኗን እና አቡነ ተክለ ሃይማኖት ሐዋርያ ብፁዕ አቡነ ባስሊዮስ ከናንተ የወጡት አባ ጲንቅሪዮንን አባ ዲቃኖስን ከናንተው ፈልሰው ኢትዮጵያ የኖሩትን መጥቀስ ይቻላል አገራችን ኢትዮጵያ በመራችን ከነበሩ ቀዳሚ መንግስታት እኩል የምትጠራ የምትታወቅም ነበረች በነአቴና በነሮማን በባቢሎን በግብፃውያን ዘመን ኢትዮጵያ በታላቅነቷ የምትታወቅ ነበረች በነካሌብ ዘመን ደግሞ ከአፍሪካ ማልፋ የመንን ጨምራ በኃይሏ በኢኮኖሚዋ በንግድ መረዋ ጅግግነነች ነበረች ይደግሞ በታሪክ ጎልቶ ስለተከሰተ ሊሸፍኑት ያልተቻለ ኡነት ነው የዛሬዋ ኢምንት የትናንቷ ገናናዋ ኢትዮጵያ በእግዚአብሔርም ፊት የምትወደድ ነበረች ምድሯም ለምና እጅግ ያማረ ነበር ክርስትና ወደ ኢትዮጵያ ዘልቆ ከገባ በኋላ ኢትዮጵያ በተዋህዶ ኦርቶዶክስ እምነቷ ይጸናች በመሆኗ ይበልጥ በልዑል በመወደዷ ጌታም ድንግልም የእምነት አርበኞች ሐዋርያትም በፍቅር የተመላለሱባት ነበረች አገራችን ዛሬ በመናት ቅርጽና ይዘት በቀደምቱ ዘመን አልነበረችም አጉር አፍሪካ የአሁኑ መካከለኛው ምስራቅ እስከ ህንድ ያለው ግዛት የኢትዮጵያ መደበኛ የግዛት አካል ነበር በ16ኛው መቶ ክፍለ ዘመን የተሰራ አንድ ካርታ በአሁኑ ጊዜ በፓሪስ ይገኛል በዚህ ካርታ የተመለከተው አፍሪካ በሙሉ እንዲሁም መካከለኛው ምስራቅ የኢትዮጵያ ግዛት መሆናቸውን ያረጋግጣል ይህ ያለንበት የታሪክ ወቅት በኢትዮጵያም ሆነ በመላው ዓለም እጅግ ትልቅና ቀድሞም ያልታሰበና ያልታየ ክብር የሚከሰትበትና የሚታይበት ወቅት ነው የጨለመው 7000 ዘመናት ተሸኝተው ለመረትና በረከት የተሰጠው የሰው ዘር ለእረፍት 1000 ዘመን የሚዘልቅበት የመሸጋገሪያ ድልድል ላይ እንገኛለን የሚሸጋገሩት ደግሞ እጅግ የበዙ ናቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን እምነት በመደመር የምትወነጅሉ የመንግስት ተቋማት ነገ በምንም መልኩ አትታለፉበትም በጥናችሁ ታረሙ ታላላቅ ገዳማትን አፍርሰው አባቶችን ደብድበው አስደብድበው ገለው አሳሰረው እንደዋል ደባ የመሳሰሉ ገዳማትን አፍርሰው ዛሬ ደግሞ እልልበሉ ሲሏችሁ ለምትሉ ቤተክርስቲያንን አስፈርሰው የተጓ አባቶችን ደብድበውና ገለው አስረው የመጨረሻ የተዋዱ አባቶችን መካተቻና ወደ ፈጣሪ መሰብሰቢያ የሆኑትንም ገዳማት ፍጹም አፍርሰው እነዚህ በነገሱበት ቤተ እምነት አብረውን ቀድሳለን እናስቀድሳለን የሚሉ ስለ ወነተኛይቱ ተዋዱ የሞቱትን የተጋዙትን የታሰሩትን ንቆ ለካዲው እምነት አልበው ያምልኩ ባዕድ አምላኪው ከቆሙ የቡኢል ዘቡኤል የዘመኑ ካህናት ጋር መሰለፍና አብሮ መስዋዕት ማቅረብ ለማን ክብር ነው ለዳቢሎስ ብቻ ነው አገሬ ኢትዮጵያ አምልኮን በሕግ ልቦና በሕግ ኦሪት በወንጌል ሕግ አጽንታ በመይስ ሳይሆን በመስማት ያመነችበትም ሆነት ስካሁን በመላው ዓለም በሚንከተከተው የጋንም ደጅ ቆመች ሀገር ናት ሀገር ኢትዮጵያ የተዋህዶ ኦርቶዶክስ እምነት አንበሶች የእምነት ጀግኖች ሀገር ናት የዘመን ጽዋ እስኪሞላ በታላቅ እሳት የተበጠረች ናት ሀገሬ ቀጣፊ ትውልድ እንደሚያስበው አጣ ለሥራ ሰንፋ የተራበች አይደለችም አልነበረችም የችግሯ ምንጭ የጨበጠችው እነትና አመነቷ ያስከፈላት ዋጋ ነው አባቶቻችን ሁሉም ክህደትን ኑፋቄን መላያየትን ሳያስገቡ ባንዲት ተዋህዶ ጸንቶ ኖሩ አለፉ ዛሬ ሷን ለማጥፋት በተራቀቀ የጥፋት ብትር የመበተን ዘዴ እናጠፋለን ብለው እጅግ በሚገርምና በሚያስደነግጥ ሁኔታ ያመሷት ይገኛሉ ግን አይሆንም እነሱ ይበተናሉ እነሱ ጭስ ይሆናሉ እንጂ ምንም ሊያደርጓት አይችሉም በአሁኑ ሰዓት ከመሪዎቿም አንደበት ከድርጅቶችም የዘወትር ንግግር ከአብዛኛው ህዝብ የሚወራው የሚነገረው ኢትዮጵያ ልትፈርስ ነው ልትበተን ነው የሚል ነው ማን ነው የሚበተናት ማን ነውስ ለጥፋቷ እየተጋ ያለው ሁሉም ይታወቃል በሰራዊት ጌታ እግዚአብሔር ስም ላረጋግጥላችሁ ወዳለው ኢትዮጵያ የድንግል ርስት የስስት ምድር ናት መላው ዓለም በሚስጥርም ሆነ በግልጽ ሲከደም ይህችን የተቀደሰች የተባረከች ምድር ኢትዮጵያን ለማጥፋትና ከምረገጽ ፈጽሞ ለመፋቅ ነበር በነበረ ቀረ እንጂ አዝማቹም የቀድሞ እባብ ዲያብሎስ ሁሌም ዘመቻው የሚያነጣጥረው በእግዚአብሔር ፍቃድና ሐሳብ ላይ እንዲሁም በሰው ዘር ላይ በሙሉ ነው ማንኛውም ሀገር ሰረጠንም ማወቀን ከኩየው ጋር ከሚጋጭ ልቅይችን ደሃገር ማጥፋት ቀዳሚ ቅዱ ያደርጋል ይህንንም ሲፈጽም ኑሯል አሁንም ይህንኑ ተግባር ያለማቋረጥ ሲያደርግ ይታያል። ዛሬ ሀገረ ኢትዮጵያ ተራብ ስማሪላ በተዋህዶ ኦርቶዶክስ እምነቷ ጽናትና ጥንካሬ የምትታወቅ ናት። ሁሉንም የመጀመሪያቱን የነቢያቶች የሐዋርያቶች እምነት በጌታ ደም ያጸናችውን እምነት በድንግል ምልጃና ባለርስትነት የጸናችው ተዋህዶ እምነት ይጨበጠች ናት። አጽንታ በታላቅ የዲያብሎስ ውጊያ ጸንታ ለ7500 ዘመን የቆመች ሀገር ኢትዮጵያ ናት። በጊዜ ብዛት ከወደነች በቀለ የጥላት አረም በነጩ ዘርነት በአዝመራችን መሃል ገባ። ዛሬ ጸጋ ቅባት ነኝ የሚል በካቶሊክ ቤተክርስቲያን ካህዲዎች በቤተክርስቲያን ተዘራ። እስልምና በእንግድነት ገብቶ ተንሰራፋ። ፕሮቴስታንት በስልጣኔ አምጪዎች እንደሸቀጥ ወደ ሀገር ውስጥ ገባ። በተለይ በደቡብ ኢትዮጵያ ተንሰራፋ። ዮሆባ፣ ጽንቆላ፣ ትብተባ ሁሉም የዲያብሎስ ዘርፍ ብዙ መሳሪያዎችን ይችን ሀገር ወረሩ። በዚች ሀገር የወረደው መከራ በዚህ ብቻ አላቆመም፣ እጅግ ዘርፈ ብዙ ሆኖ መጣ። መነኮሳትም ባታውያኗ አገልጋዮችም ተፈጁ፣ ተሰው፣ ተቃጠሉ እንጂ እሷ ማንን ነካች? አው ለረጅም ጊዜ ሀገራችን እየተጨነቀች ነው። ይህም ለስራ ነው። የሰራንም ላለነው ጥፋት የመጣ ቅጣት ነው። ሌብነት፣ ምንዝርና፣ ሐሰት፣ ክፋት፣ በሐሰት መመስከር፣ ግድያ፣ ዘረፋ፣ ክህደት፣ ዘረኝነት፣ ጭካኔ ምን ሰፈር ቁጥር አለው? ይህ ደግሞ ብዙዎችም ገዢዎችም የሚሰሩት የየለቱ ተግባር ነው። በመሆኑም አሁን እየታየ ያለው መከራ እየወረደ ነው። በኢትዮጵያ ውስጥ ያለ የእምነት ሰው ያውቀው የሚገባ ቢኖር መጪው አደጋ ከፊቱ የተደቀነው ፈታኝ እሳት ቀላል አይደለም። ከመሪ እስከ ተመሪ ያለው ሊፈተሻል። ማን ያመልጣልስ? ማንስ ይሻገራል? ሴት ወጣቶች እጅግ ታላቅ ቁጣ በእናንተ ላይ ነው። ምንዝርናን፣ ቅጥፈትን፣ ውሸትን፣ ሱሪ መወተፍን፣ ራቁት መሄድን እጅግ የከፋውን ስራ ሁሉ እየሰራችሁ ስላላችሁ ለእናንተ የሚመጣው እሳት እጅግ ከባድ ነው። ወንዶችም እንዲሁ አመንዛሪ፣ ቀጣፊ፣ ውሸታም፣ ሌባ እናት አባታችሁን የናቃችሁ ታላቅ ማክበርን የማታውቁ ስለሆናችሁ የእናንተም እጣ በታላቅ እሳት መበጠር ነውና ተዘጋጁበት። ተዋህዶ እምነት የምትከተሉ ወጣቶች ለእምነት መቅናት ጥሩ ነው። እምነቱን በተግባር መግለጽ ግን መሰረታዊ ግዴታ ነው። ስለዚህም ከምንዝርና፣ ከውሸት፣ ከሌብነት፣ ከመጥፎ ሱሰኝነት፣ ሰው ከመናቅ፣ ከማዋረድ፣ ከመጥፎ ተግባሮች ሁሉ ራቁ። በእምነት ስም ንግድ የምታካሂዱ ለገብ የእምነት ነጋዴዎች እጣችሁ እጅግ መጥፎ መሆኑን ወቁ። ባውኑ ሰዓት ቤተክርስቲያናችን ታላቅ ሰማዕትነትን የተቀበሉ አገልጋዮችን አፍልሳለች። በጅጅጋ ያለቁት የተዋህዶ አርበኞች ከልዑል የሕይወት አክሊልን ተቀዳጅተዋል። ተዋህዶን የጠሉ መናፍቃን፣ ዋቄ ፈቴዎች፣ እስላሞች፣ ካቶሊኮች፣ ተብታቢ መተተኞች በአጠቃላይ በዚች በዘመን ሁሉ በጸና ተጋድሏ የጋንም ደጅ ያልቻሏት ተዋህዶ ቤተክርስቲያናችንን ለማጥፋት ብትደክምም አሸንፋቸዋለች። ኢትዮጵያ የዓለም ብርሃን ናት። ኢትዮጵያ የዓለም ገዢ ናት። ኢትዮጵያ የተወደደች በልዑልም በድንግልም በስስት የምትታይ እንቁ ምድር ናት። በሷ ምታል ልታጠፋ ደክመሃል። ይድርጅትህ በልዑልና በድንግል አይን መምጣት መሆኑን አሁንም አልገባህም? ደንቆርሃል። ዋቄፈቴዎች፣ አባይ ጠንቆዮች፣ ተብታቢዎች፣ መተተኞች፣ አጋንንት ሳቢዎች፣ ባለውቃቢዎች የመጀመሪያው ሰዓት ጠረጋ ኢላማዎች ናቸው። ለነዚህ ምሕረት ምልክት አይተውላቸውም፣ ዘራቸውም አይቀጥልም። ዘረኞች፣ እነዚህም የመጀመሪያው ቅጣት የጠረጋ ኢላማዎች ናቸው። ከኢትዮጵያ የተገነጠለችውን ኤርትራ በኢትዮጵያ ምድር የሚፈሱት ቅጣቶች ሁሉ እንደ ስራዋ ያለ ርህራሄ ይጠርጓታል። ለምና አንብታና ተንበርክካ ከታላቁ ቁጣ የተረፉት ጥቂቶች ሰዎችን ይዛ በኢትዮጵያ የሚሆነውን ብርሃናዊ የእግዚአብሔር መንግስት ይቀበላት ብቻ የማያቋርጥ ጥፋት ይገታል። ከዘረኛ በላይ ክፉና ወንድሙን እጅግ የሚጠላ የዳቢሎስ ፈረስ የለም ዘረኛ በነገሰበት በየትኛውም የሀገራችን ሆነ የዓለም ስፍራ ፍቅር ሰላም የተዋዱ እምነት ምልክታቸው አይኖሩ የመጀመሪያ የቅጣት ኢላማዎች መናፍቃን በማንኛውም መልክ አደረጃጀት ቅርጽ በየትኛውም የሀገሪቱ ገጽታ ይሰፈሩ ሁሉ በማንኛውም የኑሮ እርከን ያሉ መናፍቃን በሙሉ በመሪነት የሚቀመጡ በሰባኪነት በመንግስት ኃላፊነትም ሰራተኝነትም ወይም በግል ስራ ይሰማሩ የትኛውንም ዕውቀት ሀብት ስልጣን ጉልበት ይጨብጡ አንድም የነሱ የሆነ ቤተሰብ አውሮ ነዋሪ እንሰሶቻቸውን ጭምር ዓለምንም ርህራይ በብርቱ ቁጣ ከኢትዮጵያ ምድር ይተረጋሉ ለነዚህ የተተወው ምህረት ሐዘኔታ ተፈጽሞ የለም እነዚህ ተጸጽተናል ቢሉ ቁጣው ከመፍሰሱ በፊት ለስርጭት በተሰጠችው ጊዜም ለማምለጥ ቢሞክሩም በመናፍቃን አንጻር አንድም የሚተው መናፍቅ የለም ሰለመናፍቃን እንዴት የሚድን ሰው አይኖርም የሚል ሐሳብ ይኖር ይችላል መናፍቃን አውቀው ቃሉን አንብበው ቀንሰው በእግዚአብሔር መንፈስ ቅዱስ ላይ ያፈዙ በድንግልና በቅዱስ መላእክትም ላይ በመናቅ በማጥቃለል ላይ የተመሰረቱ በመሆናቸው ምንም ስፍራ አልተተወላቸው ስለዚህም በተዛዞቹ መደምደሚያ ላይ የሚጀመርበት ቀንም ይገለጻል የሶስተኛ ደረጃ ዓለም ከተፈጠረ ጀምሮ ያልታየ ያልተሰማ ጥፋት ነው ይርምጃ የሚወሰደው በአንደኛውም በሁለተኛውም ርምጃ የጠረጋው እሳት እየወረደበት የሚጽናና ከዳቢሎሳዊ ትዕቢቱ የማይገታ ከሆነ እንደ አገር እንደ አጉርም እንደ ሀገሮችም በአንድ ጊዜ ከመረገጽ እንዲወገዱና ምሪቱም ለቀረው የእግዚአብሔር ሕዝብ ብቻ እንደሆነ ይደረጋል ለቀረው ሕዝብ የሚጠቅሙ ብቻ ይኖራሉ ከነሱ ወደ ትቢያነት መቀየር በኋላ ምድር ለቀረው የእግዚአብሔር ሕዝብ ትሆናለች በግድም በሉል ኃይል በመላ ዓለም ላይ የእግዚአብሔር ሕዝቦች ይነግሱባታል ዓለምም እግዚአብሔር በቀባቸው ባሮቹ ትመራለች እግዚአብሔርም ድንግልም ቅዱሳን መላእክትም ቅዱሳን ሐዋርያትም ነቢያት ሰማዕታት ሁሉ ይነግሳሉ በዚህ ሁሉ የቅጣት ፍሰት ውስጥ የመጀመሪያው ውጤት ኢትዮጵያ ነጻ ትወጣለች በዙሪያ ያሉ አገሮችም እንዲሁ ነጻ ሆነው በስሯ ይካተታሉ በሶስተኛ ደረጃ መርስ ማለት የቅጣቱን መጠን 7 ጊዜ 7 49 ከዛም በ7 ሲባዛ 313 እጥፍ እንደማለት ነው ዓለም እንኳን ከዚህ ደረጃ ለተደርስ 7 እጥፍ ቅጣቱን መሸከም ትችላለች ተብሎ አይገመትም እንኳን ከዚህ ደረጃ በላይ የታዘዘውን ለመሸከም ፍጹም አስደንጋጭ ነው በየመልእክቶቹ ሁሉ ስለ ኢትዮጵያ ታፈንታ በሚገባ ተገልጿል ያንን ደጋግመ ማየት ይገባል በመጀመሪያ ነፃ የምትወጣ አገር ኢትዮጵያ መሆኗን ተረጋግጦ ተገልጿል አሁን በሁለተኛ እሳት ማንም ማለቃና ምንዝር ዘራፊና አዘራፊ ዘረኛ መናፍቅ ተረት አምላኪ በአዳም ልኮ ተከታይ ኢትዮጵያዊነትን ንቆ ዛሬ ደግሞ ለዘረፋ በአገሪቱ የተሰማራ አገሪቱን ህዝቧንም እምነቷንም ታሪኳንም የማያውቁትን አውቀውም የካዱትን በህዝብ ላይ ሆኖ የሚገዛ ይዳውን ጎጆ በዓለም አለው ስም የሚያፈርስ ሰርቶ የደከሙትንም በተለያየ የቀርጽና የህግ ሽፋን የሚዘርፍ በጥቅሉ በአገሪቱ ያለ ተማማ ወልጋዳና እንቀፋት በሙሉ ገዥና አለቃም ሆነ መንዝር የሚጠረግ ይሆናል ሁለተኛው የእሳቱን ፍት ምድርም ሆነች በላይዋ የሚኖረው ሰው የሚቋቋመው አይደለም በዚህ በሁለተኛው የእሳቱን ፍት የሚያልፍ በልኦል የታመኑ በግንባራቸው ምልክት ያላቸው ብቻ ናቸው የተቀሩት ከመርከቢቱ ውጪ በተጨማሪ ምልክት አልባ የሆኑ እንደ ኖህ ዘመንና እንደ ሰዶምና ገሞራ መጠረግ ብቻ ነው ኢትዮጵያ ሀገራችን በልኦል ምርጫ የታደለች የተባረከች ለድንግልና ለቅዱሳን መላእክት በበረከት የተሰጠች የሰው ልጆች ጥላት በሆነው ዲያብሎስ ደግሞ ቁጥር 1 ጥላቱና የረገማት ያጠፋት ለየትም ቀንም የሚደክምባት ናት በመሆኑም ይችም አንዷ ተዋህዶ ቤተክርስቲያን በጨለመው ገዥና በብርሃን ገዢ የሁሉም ጌታ በሆነው ፈጣሪያችን ማከል ታላቅ ውጊያ የሚደረግባት የጦረው ድማናት ሉኡልን ዳስቀመጠላት ወይም ከክፉ እንደሚታየው ለጨለማው የተገዙ በዛሬው ሰዓት ለታላቁ የቁጣ ሰዓት ፈሪዳ ሆነው የቀረቡ ለዘመናት ካያት ቅድማያቶቻቸው ጀምረው ነትን ተጻረው የሥጋ ሐሳብን ላወታቸውን በማራመድ የዲያብሎስ መሳሪያ ሆነው ስካውንም ባባታቸው በዲያብሎስ መሪነት ለጥፋትና ለመጥፋታቸው ይደከሙ ይገኛሉ ገና እንደበፊቱ እንፈለጣለን እንቆረጣለን የሚሉ የነጋባቸው የኢትዮጵያ ቤተክርስቲያን ውስጧንም ወንጫንም ወርደው በረከቷን በመጋጽ ምእመኖቿን በመበተን ቀይዶና አስሮ ለመናፍቃን መሰሎቻቸው ተኩላዎች በመስጠት የግዢዎች ሰራተኛና አገልጋይ የሆኑ እምነቱንም የሌላቸውን አገሪቱን በመዝረፍ ስራ ላይ ተሰማሩትን በቤተክርስቲያኗ አካል ውስጥ በመሰግሰግ ሽባ እንድትሆን አድርጓታል መነኮሳትም በሃታውያኗ አገልጋዮችም ተፈጁ ተሰው ተቃጠሩ እንጂ እሷ ማንንም ነካች ጅማ አስቦት ገዳም ጅጅጋ ሐረር ድሬዳዋ ሁሉም ምስክር ናቸው ነገ ቅድሚያ በፍርዶን በር የማይው ይሄንን ነው በኢትዮጵያ ምድር ያሉ የሃይማኖት መሪዎች የሰሩት ክፉ ስራም ይጎበኛል በእሳት ይፈተሻል የሥራቸው ዋጋ ይሰጣቸዋል የሃይማኖት አባቶች ሳይሆኑ የሃይማኖት አጥፊዎች ሆነዋል ጳጳስ ካህን ዲያቆን ቄስ መነኩሴ እነዚህ ሁሉ በቤተክርስቲያን ውስጥ ይነግዳሉ ያመነዝራሉ የመንግስትን የፖለቲካ ስራ ይሰራሉ ያታለላሉ ሰዎችን ወደ ጨለማ ይነዳሉ ወንጀል ጨብጠው ለሰው ልጆች የመዳንን መንገድ ማሳየስ ይገባቸው ወደ ጥፋት ወደ ክህደት ወደ ጨለማ ስራ ይመራሉ ከሁሉም በላይ በእግዚአብሔር መንፈስ ቅዱስ ላይ ያላግጣሉ ስለዚህም በእሳት ይጠረጋሉ ወነት የሚናገሩ ባታውያንን ያሳደዳሉ ይገርላሉ ቀጣፊዎች ሰፈርና ቦታ ገንዘብ ይሰጣቸዋል ያሰተን ምልክት ይናገራሉ እነዚህ ደፋሮች ከወሸት አለቆቻቸው ጋር ይጠረጋሉ አባቶቻችን የእምነት አርበኞች አጽንተው ተወሰውት ያቆዩትን 80 አዱን በመጽሐፍ ቅዱስ አለን በኢትዮጵያ የሰሩት የክፉ ወንጀላቸው ዛሬም ያላራካቸው የትግራይ ምድር ዘረኞች ጨካኞች የዲያብሎስ ዋንኛ የጥፋት መሳሪያዎች በሰውርም በግልጽም የነሱ እጅና እግር የሆኑ በመላገሪቱ ለጥፋት የተሰለፉ የኢትዮጵያ ጠሎች አንድም ሰው ሳይቀር በታላቅ የቁጣ ሰዓት ይጠረጋሉ የሰዶም ሰዓት በሰባት እጅ ጉልበትና ጥፋት ይጠርጋቸዋል እነዚህም በመደገፍ በመታመን ለኢትዮጵያ ጥፋት እየሰሩ ያሉ በየትኛውም የዓለም ክፍል የመሸጉ ባሉበት የሳተራት ይሆናሉ የዘረኞች ልጆችም ለቤተሰቦቻቸው ሁሉ ከመሪቱ ፊት ሁሉ ይወገዳሉ በሰሜን በምዕራብ በምስራቅ በደቡብ በማንኛውም ቅርጽ የሚንቀሳቀሱና ታጥቀናል ብርቱነን ጠበንጃውም ታንኩም ጀቱም አለን የሚሉ በብርቱ የቁጣ ሰዓትና ማዕበል ይበላሉ ዘሮቻቸው አገልጋዮቻቸው ከኢትዮጵያ ምድር ከምሪቱን ገጽታ ያለምንም ምርራይ ይጠረጋሉ በአገራችን በራሳቸው ክልላችን በሚሉት ምድር የገነቡት ይፈርሳል ያከማቹት ይወረሳል ለበደሏቸው ህዝቦችም በመርኮ ይሰጣል ይህንንም እየጠፋ ባሉበት ሂደት ውስጥ ነው ያዩታል የኢትዮጵያን አረንጓዴ ቢጫ ቀይ ምልክት አልባ ሰንደቅ ዓላማዋን የናቀ የጠላ ያቃለለ በአድ ምልክት ይጨመረበት የለጠፈበት ስለ ኢትዮጵያ ግዛትና አንድነት ስለ ተዋህዶ ቤተክርስቲያን ጥላቻን ያዘለ ሁሉ በዚህች ድንግል ርስት መኖሩን ሆነ መቆየት አይችልም ስለዚህ ወደ ማረፊያው ወደ ገሃነመ እሳት ይሸኛል የሚመዝነው በልቦና በህሊናው እንጂ በመላሱ ወይም በውጫዊው ማስመሰሉ አይደለምና ከኢትዮጵያ የተገነጠለችውን ኤርትራ በኢትዮጵያ ምድር የሚፈሱት ቅጣቶች ሁሉ እንደ ሥራዋ ያለ ርህራሄ ይጠርጓታል። ለምና አንብታና ተንበርክካ ከታላቁ ቁጣ የተረፉት ጥቂቶች ሰዎችን ይዛ በኢትዮጵያ የሚሆነውን ብርሃናዊ የእግዚአብሔር መንግሥት ይቀበላት ብቻ የማያቋርጥ ጥፋት ይገታል። ከዘረኛ በላይ ክፉና ወንድሙን እጅግ የሚጠላ የዳቢሎስ ፈረስ የለም። ዘረኛ በነገሰበት በየትኛውም የሀገራችን ሆነ የዓለም ስፍራ ፍቅር፣ ሰላም፣ የተዋዱ እምነት ምልክታቸው አይኖርም። ተዋዶ እምነት የምትከተሉ ወጣቶች ለእምነት መቅናት ጥሩ ነው። እምነቱን በተግባር መግለጽ ግን መሰረታዊ ግዴታ ነው። ስለዚህም ከምንዝርና ከውሸት፣ ከሌብነት፣ ከመጥፎ ሱሰኝነት፣ ሰው ከመናቅ፣ ከማዋረድ፣ ከመጥፎ ተግባሮች ሁሉ ራቁ። በእምነት ስም ንግድ የምታካሂዱ ለገብ የእምነት ነጋዴዎች እጣችሁ እጅግ መጥፎ መሆኑን ወቁ። አባቴ ባከበራቸው በወደዳቸው በሾማቸው በቀባቸው አገልጋይ በጎቹ ላይ እስከ ዛሬ ያላገጣችሁ ሁሌ በእኔ ፊት እንደማትማሩ እንድታውቁ ፈልጋለሁ። ምህረትን የምትለምኑት ከገፋችኋቸው የሉ ልጆች ነው። እነሱ ሲምሯችሁ ምን አለው? አለበለዚያ እናንተን የበግጸሮች አላልፍም። እንግዲህ እኔ ይሄ ነኝ። በየትኛውም ዓለም ኑሩ፣ ሂድ የምታገኘው እኔኑ የሥላሴ ባሪያና አገልጋይ። ዛሬ በዓለም ምን ይሆነ ነው? የቀደሙትስ መልእክቶችስ ምን መልእክት ያሳዩ ነው? ታዩ ዘንድ በእነሱ ተመሰረተው እየተከወኑ ያሉትን በግልጽ የሚታዩትንም እንደምሳሌ እንኳን እንይ። የታዘዙ የቅጣት አይነቶችም ከዚህ በፊት በመልእክቶቹም የተጠቀሱ ቢሆንም ዛሬም ደግሜ ላነሳቸው ግድ ይለኛል። በአገራችን እጅግ ከባድ ቋጠኝና እንጻን ነቅሎ የሚወስድ አውሎ ንፋስ፣ ከባድ የመሬት ነውጥና እሳተ ገሞራ፣ ከባድ ረሃብ ችጋር ተሰምተው የማያውቁ እንደ ሰደድ እሳት የሚዘምቱ ገዳይ በሽታዎች፣ ጎርፍ፣ የእርስ በርስ መተላለቅ፣ ከባድ በረዶ፣ የዘር ፍጅት፣ ከባድ የገንዘብ ቀውስ ሁሉም አደግን በሚሉ G7 እንዲሁም ደግሞ G8 ሁለተኛ ደረጃ የቅጣት እርምጃ። በዚህ እርምጃ የተዘረዘሩት እንዳለ ሆኖ በረዶ መላው አውሮፓን፣ አሜሪካንን፣ ደቡብ አሜሪካን፣ ኢሽያንም በመላ እስከ ሰሜን አፍሪካ፣ ደቡባዊ አፍሪካንና ጎረቤቶቿን በታሪክ ባልተመዘገበ ከፍታና እስከ ኔጌቲቭ 1500 ሴልሺየስ የቅዝቃዜ መጠን የሚጋገርና የሸፈነውን ሁሉ በቅዝቃዜ ክብደት የሚያማማ በረዶ ይፈሳል። የበረዶው ክምር የዛሬ ረጅም በዓለምም ረጅም የሚባሉትን ንጻዎችን እስከ መሸፈን የሚደርስና ከፉን ህዝብ ከጨረሰ በኋላ የሚሟሟ ይሆናል። በመድር ላይ የሰው ልጅ በእውቀቴ፣ በጥበቤ፣ በሀብቴ፣ በጉልበቴ ገነባቸው የሚራቸውና ዓለም ሁሉ የሚወድሳቸው የሚተርክላቸው ሜጋ ታላላቅ ፕሮጀክቶችና ተጠናቀው የሚሰሩ በእሬት ላይ ያሉ በእትኛው ማገሮች ውስጥ ያሉ በሙሉ ይመታሉ፣ በከፊልም በሙሉም ይወድማሉ። ዓለም የምትታይበት ትልቁ ጉልበቴ የሚለው ወታደራዊ ተቋሙ ነው። ይህንን ሁሉ አመጽ፣ ትዕቢት የገነባው ሁሉም የናቀው የካደው ተዛዝና ፍቃዱንም ለማጥፋት ለተቀን የሚተጋው በዚሁ ጠመንጃ፣ ታንክ፣ ጀት፣ መርከብ፣ ሚሳኤል፣ ኒኩሌር የመሳሰሉትን ገንብቶ በመላው ዓለም የተገነቡ የጦር መርከብ፣ የጦር አውሮፕላን ማምረቻ ፋብሪካዎች፣ ታንኮች፣ መድፎች፣ የጦር ተሽከርካሪዎች በሙሉ ይመታሉ፣ ሽባም ይደረጋሉ። የሚሳኤል እንደ ፕላስቲክ፣ ሱፐር ሶኒክ፣ ሃይፐር ሶኒክ የጨረር መሳሪያዎች በሙሉ ይመታሉ፣ የማያገለግሉም እንዲሆኑ ይደረጋሉ በእነዚህ ተቋሞች ውስጥ የሚሰሩ ሰዎችም አብረው የሚጎዱ ይሆናሉ ብዙ አገር ከሀገር የሚያቋርጡ ባቡሮች የንግድ መርከቦች ነዳጅ ጫኝ መርከቦች በሙሉ ይመታሉ ይጠረጋሉ በመላው ዓለም ያሉ በዋናነት ተላላቅ አምራቾች በሆኑት አገሮች ውስጥ ያሉት የነዳጅ ማመንጫ ጉርጓሮች በየብስም በውቃኖስም በባህር ላይ የተተከሩት ሁሉ ይደመሰሳሉ መላውን የዓለም ህዝብ የዳብሎስን ፈራስ ሆኖ የሚነዳበትም ሆኖ በመገኘቱ ነው ወታደራዊውም ኢኮኖሚያዊውም በየትኛውም ዓለም ውስጥ ይገንቡት ይመሽጉት በብርቱ የማያቋርጥ ሞት እንዲፈርሱ እንዲጠፉ ይደረጋል ፍጹም የሰላም ቋንቋ እንዲጠፋ ይደረጋል ገዢዎች በተገኙበት በሚሰሩበት በሚሄዱበት የደንነት ዋስትና ያጣሉ ለአደጋም ይጋለጣሉ ጥፋቱም እየበረታ ይሄዳል በአጠቃላይ ይህ የሁለተኛ ደረጃ ቅጣቱ በመልእክት 5 እንደተዘረዘረው እንደታዘዘው የሚከናወን ይሆናል የዓለም ዳኛንን የሚሉ ታላላቅ ጉልበተኛ መንግስታት በዚህ መሳሪያቸው በሰበሰቡት ሀብታቸው በየቦታው ባደራጁትም ተገዢ አሽከሮቻቸው ዓለምን ወደ ፍጹም ጥፋት እየገፋት ይገኛሉ ይህንን መሳሪያ የጨበጡት እነዚህ ሀገሮች አሜሪካ ከራሺያ አረብ ከአሜሪካ ኮሪያ ከኮሪያ ህንድ ከፓኪስታን እስራኤል ከአረብና ከፍልስጤም አንዱ አገር ከአንዱ አገር በቀኝ ገዢዎች በተከለለ ድንበር ሲፋጁ ሲነታረቁ የሚታይበት የዘወትር የዓለም ድራማ ነው የተሸከሙት መሳሪያ በጣፈንታስ ይህ የጥፋት መሳሪያ የተሸከሙ ሀገሮች ለራሳቸው የደገሱት ነው እግዚአብሔር የተመረጡ የትም የሆኑ የት ምን ይፈጠር ምን የሚነካቸው የለም የተሸከሙት መሳሪያ በሙሉ ከመረገጽ ይጣፋል ሲጣፋም እነሱን የጥፋት አለቆች ይዞ ይሄዳል እነዚህ ሀገሮች በኪሳቸው የሚነድሳት የከተተውን ሰው ይመስላሉ አጣፋፉን ሁሉ የሚያየው ስለሆነ መመልከት ለታደሉት ነው የሚጠፉ መልካሙን ሳይዩ ከጥፋት መሳሪያው ጋር አብረው ይበናሉ እንዴት ያንን ለሃያሉ የሰራው ጌታ ውሳኔ አስፈጻሚ የብርሃን መላእክቶቹ እንተው የተፈጥሩ ኃይሎች የተለያዩ ሲያም ያላቸው ማህበሮች ባልታየ መጠን ይመጣሉ ይጣረጋሉ የከበደ ማግኒቲዩድ ያላቸው የመሬት መንቀጥቀጦች ካልጨረሱ አይመለሱምና በተከታታይ ይከሰታሉ ከባድ እሳተ ጉመሮችም ታይተው የማይታወቁ ጉልበታቸው ይወጣሉ ሳይጨርሱም አይቆሙ ታይተው የማይታወቁ ጎርፎች የማያቋርጡ ጠርጎስ ከሚጨርሱ የማይቆሙ ይመጣል እጅግ የከፋ የበረዶ ክምርና የጉም አፈርና የማይቋርጥ ድርጅም ጊዜም የሚቆይ ይመጣል ያልታየ ንፋስ ይቀላቀለ የዝናብ መጠንና አጣጣል ቶሎም የማያቋርጥ ይጥላል ይጠረጋል እጅግ በጣም ፈጣን የሆነ የጫካ እሳቶች የከተማ እሳቶች ቶሎም የማይጠፉ ይመጣሉ እሳቶቹ የታዘዙትን ሳይጠናቀቁ የማይቆሙ ይሆናሉ ታይተውም ተሰምተውም የማይታወቁ ኃይለኛ አውሎ ንፋሶች ብርቱ ቋጥኝን የሚፈነቀል ኃይል ያላቸው በተሉ የማይቆሙ ከተማውንም ገጠሩንም ይጠርጋሉ የክፉ ያውሪዎች ጥቃት በመላው ዓለም ይዘወተራል በፍጹም የማያስከዱ የባህር የውቅያኖስ ማብሎችም የታዘዙትን ስለሚፈጽሙ የማያቋርጥ በአጠቃላይ የተፈጥሩ ኃይሎች እጅ በእጅ ነው ባንድነት ባልታየ ኃይላቸው ፍጹም የሚያጠፉ ናቸው በሙሉ ጉልበታቸውም ይዘምታሉ የኢኮኖሚ ቀውስ እጅግ ይከፋል የገንዘብ ቀውስ ካሁንም እጅግ ይከብዳል ያልታየ ያልተሰማ ሪሴሽን ያልታየ ያልተሰማ የበጀት ጉድለት የመላከና የማስገባት ውድቀት ይመለከታል እጅግም ማስቸጋሪ ይሆናል የምግብ ችግር እጅግ ይከፋል ራብ ያላቸው ይራባሉ ሰጪ የነበሩ ፍጹም ያጣሉ አጥተውም ይደምናሉ ብርቱ በሽታዎች ይነክሳሉ እጅግ ብዙ ጥፋት ያደርሳሉ ብርቱ ባክቴሪያዎች ቫይረሶች ታላቅ ተከታታይ ጥፋት ያደርሳሉ የታዘዙትን ሳይፈጽሙ አይቆሙም የፖለቲካ ቀውስ ሁሉም ይደጉም አይደጉም ይጡም አይጡም ያላቸው የሌላቸው ሀገሮች እርስ በርሳቸው የሐሳብ የፖሊሲ የድርጊት የቅድ አለ መስማማት ያነሳሳሉ በብርቱም ይጋጫሉ ማናቸውም ዓለም አቀፍ ድርጅቶች እንደ EU UN ላቲን ዩኒቲ አረብ ሊግ ሁሉም በግጭት ይሞላሉ ማንንም ከማንንም መስማት መስማማት ያቅተዋል ድርጅቶችም የመፈራረስ የመዳከምጣ ይገጥማቸዋል ይበተናሉ ማናቸውም ምክዶች ስምምነቶች ይፈርሳሉ በተለይ ትልልቅ ነን የሚሉ ሀገሮች ግጭት እጅግ ይከፋል ኃያል የሚባሉ ሀገሮች እጅግ በከባድ ቀውስ ይቀጣሉ ዳግምም አንሰራሩም በዚሁም ያከተማሉ ጦርነት ይነግሳል የህዝብ ለህዝብ ፍጅት ይከፋል የሃይማኖቶች ግጭትም እጅግ ይከብዳል ብዙም ያጠፋል መሪዎች ይጮሃሉ የሚሰማቸው ያጣሉ ያደራጁት የጸጥታና የጦር ኃይል አይታዘዝም የመዳከም የመበተን ምጣ ይገጥማቸዋል ህዝቦች ለማንኛውም የመንግስት ኃይል አይታዘዙም አይፈሩም ህግ የተባለ ሁሉ የሚያከብሩ ያጣል ሰላም ሰሙንጂ ምግባሩና ምልክቱ ፈጽሞ ይጠፋል ከላይ ያሉ አደጋዎች በሙሉ ይከናወናሉ ሰው በሙሉ በመልእክቱ እንደተጠቀሰው መገዛት አለበት እጅን ለኢትዮጵያና ለብርሃናዊ ዙፋናዊ መንግስት እምነቱን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስጠት አለበት ከዚህ ውጪ የሚመጣ መፍትሄ የለም አደጋዎች ጥፋቶች ሁሉ በነጠላ በስፋት የሚቆም የሚያርፉት እጁን ለሰጠው ብቻ ማህበራዊ ቀውስ ስራ ፈትነት ታይቶም ተሰምቶም በሚታወቅ ሁኔታ በመላው ዓለም ይሰፍናል ማናቸው ማህበራዊ አገልግሎቶች በየትኛውም ዓለም ይወድቃሉ የማህበረሰብ ግጭቶች የዘር ግጭቶች በየትኛውም ዓለም ክፍል ይሰፍናሉ የእምነቶች ግጭቶችም ይከፋል የጤና አጠባበቅ ስርዓት ይጠፋል ትራንስፖርት ፍጹም ይበላሻል በየትኛውም ዓለም መኪና ባቡር አውሮፕላን መርከብ ሁሉ ለመገለል ያስቸግራል አደጋቸው ይብዝ ይሆናል ለመረት ያልታደሉትን ለማጥፋት ሞት ሁሉንም መገልገያዎች ወደ መግደያነት ይለውጣቸዋል በየለቱም የምንገለግልባቸው ሁሉ ለኛ ማጥቂያ ይሆናሉ ኤሌክትሪክ መገናኛ ግድው ሁሉም ይወርቃሉ ማናቸውም ለጸጥታና ለደንበር ተብሎ የተሰሩ ወታደራዊ መሳሪያዎች በሙሉ ከንቱ ይሆናሉ ያዝናቸውንም ይዘው ይጠፋሉ ለዚህ ተብሎም የተከማቹ ያከማቹአቸውም የሚገለግሉባቸው ሁሉ ማብረው ይጠፋሉ ሁሉም ኃያላን ተብዮች የሰበሰቡት መሳሪያዎች በሙሉ ጌቶቻቸው ስለሚበሉ በታላቅ ድንጋጤ ይዋጣሉ ሁሉም የጦር አዛዥ የኒውክሌር ኬሚካል ባዮሎጂካል ኒውትሮን የታጠቁ ሳተላይቶች ሁሉም ጌቶቻቸውን ይዘው ይጠፋሉ ቤቱን የማጸዳው እኔው ልዑል ባሪያ ነኝ ሌባም ይሁን ቀጣፊ ተኩላም ይሁን ምን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለውን ችግር የሚፈታው በራሱ በፈጣሪው እንጂ ስጋዳኛ መብት የለው ደግም ይላልው በዚህ በአባቴም ቤት በእናቴ ቤት በወዳጆቼ ቤት የሚደረገው ጥፋት አይሆንልኝምና አልራራም አልመረም ደጋግሜ ማስጠነቀቀው ለዚህ ነው ጥላት ዳቢሎስ ከነሰራዊት ወደ ሺው ዘመን የጋንም ስራቱን ዲወርድ ተወስኖበታል ይህ መልእክት ከወጣ ጊዜ ጀምሮ ተፈጻሚ ሆን ዘንድ የልዑል ኃይሎች ይነቃነቃሉ የዳቢሎስና ሰራዊቱ ድላቸው ተከደነ ስለዚህ መርዷቸው በመስማታቸው ለምትደነግጡ ኋላችሁ በእግዚአብሔር እጅ መውደቅ ይሻላልና ካላችሁ በእግዚአብሔር እጅ መውደቅ ይሻላልና በጥፋታችሁና በሞታችሁ ውስጥም ቢሆን ምርጫችሁ ብታደርጉት ይሻላል የሶስተኛ ደረጃ ዓለም ከተፈጠረ ጀምሮ ያልታየ ያልተሰማ ጥፋት ነው የርምጃ የሚወሰደው በአንደኛውም በሁለተኛውም ርምጃ የጠረጋው እሳት እየወረደበት የሚጽናና ከዳቢሎሳዊ ትዕቢቱ የማይገታ ከሆነ እንደ አገር እንደ አጉርም እንደ ሀገሮችም በአንድ ጊዜ ከመረግጽ እንዲወገዱና ምሪቱም ለቀረው የእግዚአብሔር ህዝብ ብቻ እንደሆነ ይደረጋል ለቀረው ህዝብ የሚጠቅሙ ብቻ ይኖራሉ ከነሱ ወደ ትቢያነት መቀየር በኋላ ምድር ለቀረው የእግዚአብሔር ህዝብ ትሆናለች በግድም በሉል ኃይል በመላ ዓለም ላይ የእግዚአብሔር ሕዝቦች ነግሱባታል ዓለምም እግዚአብሔር በቀባቸው ባሮቹ ትመራለች እግዚአብሔርም ድንግልም ቅዱሳን መላእክትም ቅዱሳን ሐዋርያትም ነቢያት ሰማዕታት ሁሉ ይነግሳሉ በዚህ ሁሉ የቅጣት ፍሰት ውስጥ የመጀመሪያው ውጤት ኢትዮጵያ ነጻ ትወጣለች በዙሪያ ያሉ አገሮችም እንዲሁ ነጻ ሆነው በስሯ ይካተታሉ ጽዮን ሆይ አትፍሪ እጆችሽም ማይዛሩ አምላክሽ እግዚአብሔር በመካከለሽ ታዳጊ ኃያል ነው በደስታ ባንቺም ደስ ይለዋል በፍቅሩም ያረፋል በእልልታም ባንቺ ደስ ይለዋል ይባላል ከጉባኤ ርቀው የሚያዝኑትን ካንቺም የሆኑትን አስባለሁ እሰበስባለሁ ስድብ እንደ ሸክም ከብዷቸው ነበር በዛ ዘመን ነው ባስጨነቁሽ ሁሉ ላይ አደርግባቸዋለሁ አንካሳይቱንም አድናለሁ የተጣላችሁንም እሰበስባታለሁ ባፈሩበት ምድር ሁሉ ላይ ለምስጋና ለከበረ ስም አደርጋቸዋለሁ በዛ ዘመን አስገባቸዋለሁ በዚያ ዘመን እሰበስባቸዋለሁ ምርኳቸውንም ባይናችሁ ፊት በመለስኩ ጊዜ በመድር አሕዛብ ሁሉ መካከል ለከበረ ስምና ለምስጋና አደርጋቸዋለሁ ይላል እግዚአብሔር ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 16 እስከ 20 ይህ ከላይ የሰፈረ ጌታ ቃል ለኢትዮጵያ ሕዝብ የተነገረ ተስፋ በመሆኑ እነሆ በቅርብ ጊዜ መፈጸም የሚጀምር ነው ከቅጣት በኋላ የሚፈጠር መንፈሳዊና ስጋዊ ያኖር አስተዳደር ምን ይመስላል? አንድ ዓለም የሚጠብቃት በትርን እሳት ፈጽሞ አይታው የማታውቀው ነው። በዚህ ቁጣ ፍሰት አመፀኞች በሙሉ ይተረጋሉ። ምንም መሸሸጊያ ማምለጫ ቀዳዳ ያጣሉ። የሰው ዘዴ ሁሉ ከንቱ ይሆናል። አዲስ ሥርዓት ይፈጠራል። አዲሱ አስተዳደርም ይዋቀራል። ሁለት ኢትዮጵያ የዓለም ሁሉ መንፈሳዊም ስጋዊም መሪት ሆናለች 3 በዓለም አንድ እምነት አንድ ጥምቀት መልከ ብዙ አንድ ሕዝብ ይሆናል 4 ቋንቋ ዛሬ ያለው የዓለም ቋንቋ አጠቃቀም ከስሙ የኢትዮጵያ ቋንቋ አማርኛ የዓለም መግባቢያ ቋንቋ ይሆናል መላው ዓለም እንግሊዘኛን እንደሚያጠና ሁሉ ያቀርጡ አማርኛ ዋናው መግባቢያ ይሆናል የስራም ቋንቋ ይደረጋል 5 በኢትዮጵያ የሚቆመው ብርሃናዊ አገዛዝ በመድሎ ዓለም ሰው ዘር በሙሉ የሚመቸው ያስተዳደር የፍትህ የኢኮኖሚ የገንዘብ የትምህርት የጤና የመገናኛ ወዘተ አሰራሮች ያሰፍናሉ 6 በኢትዮጵያ የሚቆመው የኢትዮጵያ ተዋሕዶ ኦርቶዶክስ በመድሎ ዓለም ያለውን የሰው ዘር መንፈሳዊ ሕይወት በራሷ ቀኖናና ሥርዓት ቃሉን በሚሰጣት ተዛዝ ትመራለች ቅድስና የተሞላበትን መንፈሳዊ ሥራ ትዘራለች ለዓለም ብርሃኑና ታበራለች 7 በቤተ ክርስቲያን የመንፈስ ቅዱስ አመራር የሚሾሙ አባቶች አገልጋዮች በመድሎ ዓለም ይበተናሉ ሕዝብን ይመራሉ ያነጻሉ ያስተምራሉ 8 መንፈሳዊ አገልግሎት ሁሉ መሰረቱ የሚጣለው በኢትዮጵያ ተዋሕዶ ቤተክርስቲያን ሥርዓት አሰራርና ትምህርት ይሆናል የሚቋቋሙ ቤተክርስቲያኖች በቤተክርስቲያኗ አመራርና ፍቃድ መሰረት ይሆናል 9 በኢትዮጵያ የሚጻናው የልዑል ዙፋን በስላሴ ታመኑ የተቀባ አገልጋዮች የሚቀመጡበትና ከነሱ በሚፈሰው መንፈሳዊና ሥጋዊ አመራር በእግዚአብሔር መንፈስ ቅዱስ ፍቃድና አመራር በመድሎ ዓለም በሚዋቀር ሥርዓት አገዛዝ ሕዝብ በሙሉ መንፈሳዊውንም ሥጋዊውንም አመራር ያገኛል በመድሎ ዓለም ያለው ወሰን አከላለል ሁሉ ለአስተዳደር ለሕዝብ አኗኗር ለጉርብትናው ለመቀራረቡ ተፋቅሮ ለመኖሩ በሚመች ሁኔታ ይስተካከላል የቀደመው ቀኝ ገዢው አሻራ ይወገዳል በመድሎ ዓለም ያለው የሥጋ አሰራር መንፈሳዊ ሕይወትን የማያዳክም የማይጎዳ መሆኑ ሲረጋገጥ ተግባራዊ ይሆናል ዓለም የምትተዳደርበት መንፈሳዊ ሕግና ሥጋዊ ሕግ ወጥና አንድ ብቻ ይሆናል ዓለም አንድ ሕገ መንግስት ብቻ ይኖራታል በሕገ መንግስቱ ተመስርቶ በማይቃረን በማይሻር መልኩ በየዓለሙ ገጽታ ለተዘረጉ የአካባቢ አስተዳደሮች ሕጎች ይደነገጋሉ የሚወጡ ሕጎች በሙሉ ከዚህ ከኢትዮጵያ ማዕከል ቀርበው ይጸድቃሉ ይሻገራሉ ይታረማሉ ይሻሻላሉ የጸጥታ ኃይሎች በመድሎ ዓለም በመንፈሳዊ ስነ ምግባር በሕግ አግባብ ታንጸው በቀንነት የሚያገለግሉበት ሥርዓት ይደራጃል ፍትህ በመንፈሳዊ ሥጋዊ አሰራር ምን እንደሚደረግ ወደፊት ከመንፈሳዊ አባቶች ከሕግ ባለሙያዎች ጋራ በመቀናጀት ወጥ ሥርዓት ይዘረጋል እውነትም ብቻ መሰረት ያደረገ የፍትህ ሥርዓት ይደራጃል ዓለም በውስጧ ብዙ ሕዝብ እንደማቀፋ መጠን የሕዝብን ሀብት ተጠቅልሎ በጥቂት ግለሰቦች ሰብስቦ መክተት ዛሬም የሚታየውን የግብጋቦች ዓለም እንዲወገድ ያደርጋል በተለይ አሜሪካ አውሮፓ ከብዙ ጥፋት ፍሰት በኋላ ስለሚንበረከኩ ጉዳታቸው እጅግ ይከብዳል በዓለም ያሉ ዛሬ ሲታዩ ትልቆች መሪዎች ባለሀብቶች ሁሉንም አራጊዎች ሊያውቁት በሚገባ ነገር ቢኖር በኢትዮጵያ በፍትህ አደባባይ ቀርበው ቀን የፈጣሪን ዳኝነት ያገኛሉ ሥጋዊ አሰራሮች የዕለት ተዕለት ክንዋኔዎች ሁሉ ምንዘራንና ሌብነትን ክፋትን ተንኮልን ማታለልን ማጭበርበርን ወንድሙ ላይ በደል መፈጸምን ከመንፈሳዊ ሕይወት መስመር መውጣትን የሚያስወግድ ፈጽሞ የማይሸከም ሆኖ ይደራጃል ይዋጋል ዓለም በ21 ግዛት መንግስት እንደምትከለል ይገለጻል ማዕከሏም ኢትዮጵያ ገዢዋም ኢትዮጵያ እንደሚሆን ያረጋግጣል በመላው ዓለም ያስተዳደር ተዋረድ በዚህ መልኩ ይሆናል ሀ አፍሪካ ይሃ ጉርባ አራት ይከፈላል አንደኛው ምስራቅ አፍሪካ ሁለተኛው ደቡብ አፍሪካ ሶስተኛው ሰሜን አፍሪካ አራተኛው ምዕራብ አፍሪካ ሲሆኑ ደሴቶቹ በሚቀርቧቸው አጋሎች ይካተታሉ በዚህ አፍሪካ አራት አካል እንደ ሀገር መሪ በእያንዳንዱ ክልል በዋናው ማዕከል የሚሾሙ መሪዎች በሙሉ መንግስታዊ ሥርዓት ጋር ይደራጃሉ የተቀረው አስተዳደር ተጠሪነቱ ለዚህ ማዕከል ይሆናል አራቱም የአፍሪካ መሪዎች ተጠሪነታቸው በኢትዮጵያ ላለው ለዋናው ማዕከልና የንጉስ ነገስት አስተዳደር ይሆናል የክልል መሪዎችም የንጉስ ማዕረግና የተሟላ መንግስታዊ ሥርዓት ይኖራቸዋል ይህንኑ ተከትሎ መንፈሳዊ መዋቅርም ይህንኑ እየተከተለ የራሱን መንፈሳዊ አስተዳደር የአመራር ስርዓት ያደራጃል። አውሮፓ ይህ ክፍለ አህጉር ለሁለት ይከፈላል። አንደኛ ምስራቅ ክልል፣ ሁለተኛ ምዕራብ ክልል ይሆናል። ሁለቱም የአውሮፓ የየክልል መሪዎች እንደ አገር መሪ በየክልሉ ቋንቋው ማከል ይሾማሉ። የተቀረው በስራቸው የሚዋቀር አስተዳደር ተጠሪነቱ ለክልሉ መሪዎች ይሆናል። መንፈሳዊ አመራሩ የአስተዳደሩን አከላለል ተከትሎ የራሱን አስተዳደሩ የመንፈሳዊ ያመራር ስርዓት ይዘረጋል። ሁለቱም የክልል መሪዎች ተጠሪነታቸው ለንጉስ ነገስቱ ይሆናል። ስካንዲኔቪያ ይክልል አንድ መሪ ኖሯል። አወቃቀሩም ከላይ በሃ እና ለእንደ ተጠቀሱት ይሆናል። አውስትራሊያ ይክልል በዙሪያው ያሉት ደሴቶች በሙሉ አካቶ በአንድ የክልል መሪ ይተዳደራል። አወቃቀሩም ከላይ በሃና ለእንደ ተጠቀሰ ይሆናል። ሰሜን አሜሪካ ይህ ክፍለ አህጉር በሁለት ይከፈላል። በሰሜንና በደቡብ የየክልሉ መሪዎች በሃ እና ለእንደ ተመለከተው ይዋቀራል። በደቡብና ሰሜን አሜሪካ የሚገኙ ደሴታማ አገሮች ራሳቸውን ችለው በአንድ የክልል መሪ ይተዳደራሉ። አወቃቀሩም በሃና ለእንደ ተደቀሰው ይደራጃል። ላቲን አሜሪካ ይህም በሁለት ይከፈላል። ሁለት የክልል መሪዎችም ይኖሩታል። አወቃቀሩም በሃና ለእንደ ተደገለጸው ይሆናል። ኤሽያ ይህ ክፍለ አህጉር በሰባት የክልል መሪዎች ይመራል። አንደኛ ራሽያ፣ መንጎሊያ ክልላንድ፣ ሁለተኛ ቻይና ሆንግ ኮንግ ክልል 2፣ ሶስተኛ ጃፓን ኮሪያዎች ታይዋን ክልል 3፣ አራተኛ ህንድ ፓኪስታን ክልል 4፣ አምስተኛ ቬትናም ታይላንድ ካምቦዲያ በርማ ፊሊፒንስ ላኦስ ክልል 5፣ ስድስተኛ ካዛኪስታን ታጂኪስታን ኡዝቤክስታን ተርኪሚስታን አርሜኒያ አዘርባይጃን ኪርጊስታን ጆርጂያ ክልል 6፣ ሰባተኛ ኢራን አፍጋኒስታን ክልል 7፣ መካከለኛው ምስራቅ ሳዑዲ አረቢያ የመን ኳታር ባህሬን ኩዌት ኤምሬትስ ጆርዳን ኢራቅ ሊባኖስ በሁለት የክልል መሪዎች ይመራል። በሃ እና ለባለው አወቃቀር ይደራጃል። እስራኤል የኢትዮጵያ አምላክ ልጅ ከአባቷ ቤት ያልገባች ባመጽ ያለች ልጅ ናት። ቢሆንም ከማበሉ የሚተርፉት የኢትዮጵያ ታናሽ ወንድም ይባላሉ። አስተዳደራቸው በራሳቸው የውስጥ አስተዳደር መብት ተዳደራል። መንፈሳዊ አመራሩን ግን ከኢትዮጵያ ባለው ማከል ይመራል ይደራጃል። ሺህ ዘመን ምን ይላል? ምንስ ያስረዳናል? ሺው ዘመን በእግዚአብሔር ቃል እንዲህ ይላል። የጥልቁን መክፈቻና ታላቁን ሰሰለት በእጁ ያዘ መልአክ ከሰማይ ሲወርድ አየው። የቀድሞውንም እባብ ዘንዶውንም እርሱም ዲያብሎስ ሰይጣን የተባለውን ያዘው፣ ሺህ ዓመት አሰረው፣ ወደ ጥልቁም ጣለው። አሕዛብን ወደፊት እንዳያስት ሺህ ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማተም አደረገበት። ከዛም በኋላ ለጥቂት ጊዜ ፈታ ዘንድ ይገባዋል። ከዚህም በኋላ ዙፋኖች ተዘርግተው የሰው ልጆች በላያቸው ተቀምጦ አየው። ስለ ኢየሱስና ስለ እግዚአብሔር ቃል ስለ ሞቱ ሰዎች ቅን ፍርድን ፈረደላቸው። ለአውሬውና ለምስሉ ያልሰገዱትንም ምልክቶች በግንባራቸው በእጃቸው ላይ ያልተቀበሉትንም አየው። ከክርስቶስም ጋር ሺህ ዓመት ኖሩና ነገሰ። የቀሩት ሙታን ግን ሺህ ዓመት እስኪፈጸም ድረስ አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነሱ ላይ ሥልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን ሺህ ዓመት ይነግሳሉ። ሺውም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸው እንደባህር አሸዋ የሚያህል ነው። ወደ ምድር ስፋት ወጡ የቅዱሳንን ሰፈርና የተወደደችውንም ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ወርዳ በላቻቸው። አብሬውና ሐሰተኛው ነብይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያል። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውንም አየሁ። ምድርና ሰማይ ከፊቱ ሸሹ። ስፍራም አልተገኘላቸው። ሙታንንም ታናናሾችንና ታላላቆችንም በዙፋኑ ፊት ቆመው አየሁ። መጽሐፍት ተከፈቱ። ሌላም መጽሐፍን ተከፈተ። እርሱም የሕይወት መጽሐፍ ነው። ሙታንንም በመጽሐፍት ተጽፎ እንደነበር እንደ ሥራቸው ተከፈሉ። ባህርም በሶስት ያሉትን ሙታንም ሰጠ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ። ዮሐንስ ራእይ ምዕራፍ 20። ብዙ የዘመኑ ፍልስፎችና እምነት ለበስ ካባ ያጠለቁ ቃሉን ፍጹም በተዛባው ሁኔታ በመተርጎም በምድር ላይ ክርስቶስ አይነግስም ቃሉ የሚለው የሰው የመጨረሻው ዓለም ስትሰበሰብ ልዑል በሚሰጠው ፍርድ የዘላለም ሕይወት ወይም የዘላለም ሞት ይሆናል። ሁለት ትንሣኤ የለም። ያው አንዱን ትንሣኤ መጀመሪያ ስናምን ስንጠመቅ የመጀመሪያው ትንሣኤ ከሞት በኋላ ሲፈረድ ሁለተኛው ትንሣኤ ማለት ነው የሚል ቃልን በራሳቸው ምሁርነት ዳቢሎስ መነጽር በመመራት ከላይ ለንጹህ ቃል በቃል ያስቀመጥኩትን የልዑልን ቃል እንደ ትንሣኤ እንጂ ሌላ የለም የሚል ድምዳሜ ይሰጣሉ። ዓላማው ዛሬ በመጨረሻው ሰዓት እውነቱ መገለጫው ላይ በመረሳችን የኔ ተዛባትን ታኔ የሚሰጡትን መናፍቃን ካቶሊካውያን ሞርተብዮች ናቸው። በቅርቡ አንዳንድ ጻፍት ነን የተዋህዶ እምነት ተከታዮች ነን የሚሉ በማህበረ ቅዱሳን ውስጥ ያሉ የነኑ ጽሁፎቻቸውን ማህበሩ ባዘጋጀው ተዘዋዋሪ መሸጫ ላይ ሲሸጡ በማስረጃነት ይያሉ። የፍጻሜውም ዘመን የሚል ርዕስ የያዘ ነው። ፈልጋችሁ ማየት ትችላላችሁ። ጽሁፎቻቸው የሺውን ዘመን ትንሣኤ የሚቀበሉትንና እንደ ልዑል ቃል የተረዱትን የሳይንስ ስያሜ ይሰጧቸዋል። በዚህ ዘመን ሳይንሳዊ ትንታኔ በእምነት ላይ አክሎ መጻፍ የዘመን ዲያብሎስ ከእውነት ማስወጫ ዘዴ ነው። ልብ በሉ፣ ዲያብሎስ ወደ ጥልቁ ወርዶ ሲጠፈር ሰዓቱ ሞላ እንዴት ብሎ ነው ለሺህ ዘመን ልታሰር ነው ብሎ የሚነግረን? ሙሉውን መልእክቶች ጠንቅቃችሁ ስታነቡ መልእክቶቹ ያዙት ወነዛሬ ሊፈጸም ስለቀረቡ የልዑል መንግስት ዘመን ነው አስረግጠው የሚነግሩን። እንደቀደሙት እንደ መልእክቶች ከላይ በንጽጽር የቀረበው ቃሉን የሚያረጋግጥልን ይሄንኑ ነው። ሰማይና ምድር ይሸከሙ ዘንድ ያልቻሉትን ኃያል ጌታ እንዴት በምድር ላይ ዙፋኑን ይዘረጋል? አብሮትስ የሚነግሱ ልጆቹ እንዴት አብሮት ይነግሳሉ? የሚለው ጥያቄ ለብዙዎችም ግር ሊል ይችላል። ልዑል ከነክብሩ ተሸከም ዘንድ ምድር አትችልም። ሰማይ ዙፋኔ ምድርም የእግሬ መረገጫ ናት። ምን አይነት ቤት ለኔ ተሰራለ ብሎ ጌታ ለዳዊት ቤት ተሰራለው ጥያቄ መልሱን በጥያቄ የመለሰበትን ስናስብ ለልዑል ዙፋንን ለእርሱም ማረፊያ ቤት ማዘጋጀት አይችልም። ቃሉ የሚለው በፊተኛው ምሳሌ እድል ያለው ብፁዕና ቅዱሱ ነው። ሁለተኛም ሞት በሱ ስልጣን የለውም። ነገር ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ ከእርሱም ጋር ይህን ሺህ ዓመት ይነግሳሉ ይላል። ከላይ ያለው ሙሉ ቃል የወሰድኩት ቃል ካህናቱ እድለኞች የተመረጡት የተወደዱት በእግዚአብሔር መንግስት አይን የሚታዩት እንቆቹ የሚላቸው በመሪቱ ላይ እግዚአብሔር አብን እግዚአብሔር ወልድን እግዚአብሔር መንፈስ ቅዱስን ይለብሱታል። በአንደበታቸው ይፈርዳሉ፣ በቁጣቸው ይገሰጻሉ፣ በፍርዳቸው እንደ ፍርዳቸው ቃሉን ያጸናሉ። በዚህ ሁኔታ ሺው ዘመን እስኪፈጸም ድረስ በዙፋኑ ላይ ከነው የታመኑትን ልጆች ይነግሳል። ስለዚህ በምድሪቱ ላይ ልዑል በወደዳቸው ባከበራቸው ልጆቹ ክብር መንፈሱን አዋህዶ ይነግሳል። ለዚህ ሰዓት የሚበቁት ኢትዮጵያ የዓለም ብርሃን መልእክቶች 1፣ 2፣ 3 እንዳረጋገጡልን እጅግ ጥቂቶች ናቸው። ዓለም 7 ቢሊዮን ሕዝብ ትሸከማለች። ነገር ግን 99 በመቶ የዲያብሎስ ተስፈኛና ተጠዋሪ ነው። ስለዚህ ስንት ሰው ለዚህ ይበቃል? መልሱ አጭር ነው። እጅግ ጥቂት ሰው ያደለው በእኔ ግምት እንደ ጌታ ቁጥሩን ባላውቅም በጥቂት ሚሊዮኖች የሚቆጠር ሕዝብ ከተረፈ ድል እንጂ ጉዳት ነው አልልም። በጌታ ግን ሊያንስም ሊጨምርም ይችላልና የሚጸናው ያባቴ ፍቃድና ውሳኔ ብቻ ነው። ስለዚህ በየዋነት ስለሺው ዘመን የተዛባ ጽሑፍ የምትጽፉ የምታመጡት ጉዳት ባይኖርም ለራሳችሁ ከጥፋታችሁ ተመለለሱ። ለጥፋቱ በዲያብሎስ ታዛችሁ ተመክራችሁ በሙርነት ካባ ተጀብናችሁ ለጥፋት ለምትዳክሩ የፖለቲካና የወዳችሁ ፍርፋሪ የተሸፈናችሁ ደካሞች በዚህ መልእክት ፍርዳችሁ ስለወጣ ለማታዩት ትንሳኤ ብትጽፉ ባትጽፉ የምታመጡት እንደሌለ ላረጋግጥላችሁ ወዳለሁ። መልእክቱ ውስጥ ይህንን ያልስፍራ የተሰጠው ስለተጠራጊዎቹ ሳይሆን የልዑሉን የድንግል የቅዱሳን መላእክት ወዳጆችን ለመጀመሪያ ትንሳኤ የታደሉትን ከናንተ ዲያብሎሳዊ አረም ለማጽዳት ታስቦ ብቻ ነው። ቃሉን ማሳከር የሚያነበውንም ሰው ማሳሳት ለመረዳት የሚቸገረውንም ሰው ኢላማ አድርጎ የጥፋት መሰረት ታላቅ ወንጀል ነው። ሺው ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማህተም አደረገበት። ከዛም በኋላ ለጥቂት ዘመን ይፈታ ዘንድ ይገባዋል። ዲያብሎስ ለዘላለም እስከ ዘላለም ተጠራቆ ወደ ገሃነም እሳት ከመውረዱ በፊት ከፊታችን ያለውን ሺውን ዘመን በከባድ ሰንሰለት ታስሮ ያሳልፋል። ይህ ትንሳኤ ለነዚህ ለታደሉት ብቻ የተሰጠ ነው። ስለ ኢየሱስና ስለ እግዚአብሔር ቃል ስለ ሞቱ ሰዎች ነፍስ ቀን ፍርድ የሰማዕታቱ ጀግኖች ደም ብድራቱም ይከፈላል። የነሱ ፍሬ የደማቸው ዋጋ የሆኑት ልጆቻቸው የተሰውት ተዋህዶ እምነታቸው ባለድል ትሆናለች። ለአውሬውና ለምስሉ ያልሰገዱለትን ምልክቱንም በግንባራቸው በእጃቸው ላይ ያልተቀበሉትን አየሁ። ከክርስቶስ ጋር ሺህ ዓመት ኖሩና ነገሱ። የተቀሩት ሙታንን ግን ሺህ ዓመት እስኪፈጸም ድረስ በሕይወት አልኖሩ። ይህ የፊተኛው ትንሳኤ ነው። ሰማዕቱ ጊዮርጊስ እና ሰማዕቷ አርሴማ ስፍር ቁጥር የሌላቸው ሰማዕታት ሁሉ በገነቱ ነው በአጸደ ነፍስ የልዑልን ፍርድ ሰምተዋል። ረክተውም አፈጻጸሙንም እየተመለከቱ ይገኛሉ። ዛሬ የአውሬውን ምልክት በግንባራቸው በእጃቸው ያላደረጉ ተለይተው የልዑልና የድንግል ማህተም ተደርጎባቸዋል። እጅግ በቁጥራቸው ትንሽ ናቸው። ወገኔ የሰው ዘር በሙሉ ልብ ብለህ በስጋ ሳይሆን በመንፈስ የሚዛንና አይነይ ለማታየው አይን አለ አታይምና ጆሮ አለ አትሰማምና አእምሮ አለ አታስተውልምና ባለ ብርሃኑ ወገኔ የሰው ዘር አስተውል አድምጥ። በዛሬው ጠፊ ዓለም መጪውን አትለካ። የዛሬ ዓለም የበሸቀጠ በኃጢያት ባህር የተዋጠ በዲያብሎስ የጨለማ ስራ የተተበተበ ነው። ይህ ዓለም ይጠረጋል ይጸዳል። ዲያብሎስ ከነጭፍራው በእሳት ይጠረጋል። የሚተው የለምና ወደ መልካሙ ዘመን የሚሻገረው የዛሬው ልብ ተማማ አይደለም ልብ ቀኖ እንጂ ብርሃን የሚያዩ ፈጣሪውን የሚወድ እንጂ የዲያብሎስ ልጅ አይደለም። ስለዚህ መጪው ምን ይመስላል ብለህ አትጨነቅ። መጪው ከቅጣቱ በኋላ እጅግ መልካም ይሆናል። የሰው ልጅ ይዋደዳል። ጠብ ክርክር ይጠፋል። ሁሉም በአንድ ምነት በተዋዶ ይቆማል። በአንድ ፈጣሪውንም ያመሰግናል። ሰው ለፈጣሪው ቅርብ ፈጣሪ ለሰውም ቅርብ ይሆናል። ዓለም በቸርነት ጥል ትረሰርሳለች። ሰው ከመደሰቱ የተነሳ ፈጣሪውን የሚያመሰግንበት የሚሰራበት የሚደሰትበት የቀኑ ብርሃን ለምን መሸ ይላል ለሊቱ የጣፈጠ እንቅልፍና አረፍትም ያለበት ከፈጣሪ ተገናኝቶ መባረኪያ ስለሆነ ለምን ነጋ ይባላል ወንድሞቼ እህቶቼ ዛሬ የጨለማ አሰራር ነው ያለው ያኔ የብርሃን አሰራር ነው የሚሰፍነው ስለ ችግር ማን ይነግራል ሁሉም ከችግር ተላቋል ይሄንን ታያለህ አምላክን ትለምናለህ ሁሉንም ይሞላልሃል በዚህ የበረከት ዘመን ፈጣሪ ሰውን እንደዛ ቅርብ ሆኖ የሰማበት የሚሰማበት ዘመን አልነበረም አይኖርም ስለዚህ ሁሉ ጨለማ ሲገፈፍ እየጠራ ይመጣል ዓለም አንድ የመገበያያ ገንዘብ ይኖራል የዛሬው ጠንካራ ደካማ ገንዘብ የሚሉት ንግግር ይጣላል ሁላችሁም ልታውቁት የሚገባው ዋናው ቁም ነገር ነው በእምነቲቱ መርከብ የተሳፈሩ የትኛውም የዓለም ክልል የሚኖሩ ኢትዮጵያውያንም ሆኑ የሌሎች አገሮች ዜጎች የተገባቸው ስለሆነ የጽድቁን ነጩን ልብስ ለብሰዋል በእምነቲቱ የእምነት መርከብ የኖህ መርከብ ተሳፍረዋል ቀድሞ እንደዚህ ሊሳፈሩ የተገባቸው አንዳንዶች ደግሞ በተለያየ የዓለም ትርፍ ስብሰባ ተሰማርተው ኮልኮልያቸውን በስቶ ታንቀውና ታግተው ያሉ በተለይም በዘመኑ የጥፋት አለቆች በእንጀራ ስም ያገለገሉ ያሉ ሁሉ የሰበሰቡት ጠፍቶ ውድ ዋጋ ከፍለው የሚወዷቸውንም አጥተው የተጎዱ በጥፋታቸው ምድት ውስጥ ብርቱ ስብራትን ያዩ ንሳቸውን ጨርሰው በመርከቢቱ ውጭ አካል ተንጠልጥለው በታላቅ ጭንቅ የሚድኑ ናቸው ይሁሉ መልእክት ሲፈስ በቸልታ በንቀት በጥርጥር መንፈስ በመላበት በያዙት ሀብትና ወዳቂ ስልጣን በመታመን ግዚያቸውን ስለጨረሱ ነው ሁሉንም አጥተው በስጋቸው ውድ ዋጋ ከፍለው በጭንቅ የሚድኑ ለዚህ ነው ከዓለም ጥበብና ፍልስፍናን ሲቀላውጡ በእጃቸው የነበረውን እንቋቸውን ስለጣሉም ነው ይፈተና የሚያገኛቸው መጸጸታቸውና አፍረታቸውም ለረጅም ጊዜ አንገታቸውን እንዲደፉም ያደርጋቸዋል እግዚአብሔር ወገኖቹን እንዳይን ብሬን ይጠብቃቸዋል በማንኛውም የዲያብሎስ ዘዴ ይወርቁና ይጠፉ ዘንድ በፍጹም አይፈቅድም ወገኔ የልዑል ልጅ የቅዱሳን የከበሩት መላእክትም ልጆች ብዙ ብትሰቃዩም ይደርሳችሁ የተገባችሁ ነጭ ልብስ ለበሳችሁ አገራችን ኢትዮጵያ ልዑል ዙፋኑን የሚዘረጋባት ልጆቿን እንቆቹን በዙፋኑ የሚያኖርባት ድንግል ልጆቿን በበረከቷ በፍቅሯ የምትታረሰርሳት ኢትዮጵያ ቅዱሳን የከበሩት መላእክት ዙሪያዋን በእሳት አጥረው የሚጠብቋት የሚባርኳት ኢትዮጵያ የጸናችው አንዲቷ የተዋህዶ እምነት እንደ ፀሐይ የምታበራባት ኢትዮጵያ ለልዑል የሰራዊት ጌታ ለየትም ቀንም ለክብሩ ለስሙ ምስጋና እንደ ጅረት የሚፈስባት ድንግልና ቅዱሳን የከበሩት መላእክትም ቅዱሳን ሰማዕታት ነቢያት ሐዋርያትም ስማቸውን የሚከብሩባት የሚመሰገኑባት ኢትዮጵያ በክብሯ ጥግ ማንም የማይደርስባት የእግዚአብሔር የስስት ልጅ ናት ሁሉም የምትመዝነው የምትለካው ስታንስ የምትጣለው በሷ ሐልክነት ነው የልዑል የሰራዊት ጌታ እግዚአብሔር ልጆች ጽኑ አይዟችሁ ይሄው የተጠበቀው ሰዓት ደረሰ በጸሎት በጾም ጥቡ ሁሉን ለሚያውቅ አባታችን ሸክማችሁን ሁሉ ንገሩ አሳርፉ በአመጽ ውስጥ አትግቡ ስራው ሁሉ የእግዚአብሔር ነውና የሥጋ ድጋፍ አይፈልግም የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ይባርካችሁ አሜን ሰበው I'm